ሰላም ደና ይስጥልን የተከበራችሁ ተመልካቾቻችን ሳምንታዊ ናሆ ስፖርት ዝግጅታችን የካምቦሎጆ ወጎች ወደ እናንተ የሚደርስበት ሰዓት ላይ ነው የምንገኘው። በዛሬው ዝግጅታችን ደግሞ ሌሎች ታላላቅ እንግዶች ናቸው እዚህ ስቱዲዮ ውስጥ የሚገኙት። ከኢትዮጵያ ንግድ ባንክ የቀድሞ ቹኳክብት አጠገባችን ይገኛሉ። ሞቃ ያለ ጨዋታ ይኖረናል። ከዚህ በፊት ስነ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ ሌሎችንም ክለቦች ውስጥ የተጫወቱ የቀድሞ ኳክብትን ያነሳን ነበር። ንግድ ባንኮች ደግሞ በጣም ለየት ያለ ታሪክ ይኖራቸዋል ተስፋ አደርጋለሁ። የምድር ጦርም ሰዎች አሉ፣ ደግሞ በጣም የሚገርመው የቢዝነሱም ሰዎች አሉ፣ የጦሩም ሰዎች አሉ። ስለዚህ አጠናክረን ወሬያችንን እንቀጥላለን። አሸናፊ ዘለ አብራችሁ ቆይታ አደርጋለሁ። ፕሮግራሙን በመምራት አሰግድና ተዘራ ደግሞ በካሜራው አብረውኝ ቆይታ አደርጋለሁ። እንግዶቼ ራሳችሁን አስተዋውቁልኝና ወደ ውይይታችን ነግባ፣ ወደ ጨዋታችን። እሺ፣ እንግዲህ ሽዋረጋ ደስታ አባላለሁ። በባንኮች ስፖርት ክለብ ውስጥ ለ9 አመት ያህል ተጫውቻለሁ። ከዛ በኋላ ቋሚ ስራ ስለነበረ ወደ ንግድ ባንክ ቋሚ ስራዬ ተመልሼ በክሬዲት ውስጥ በተለያየ የስራ መስክ ውስጥ ለብዙ አመት ሰርቻለሁ። ሌላው ያው የባንክ እግር ኳስ ማሰልጠኛ ፕሮጀክት የታዳጊዎች ባለቤትና መስራች ነኝ። በላቸው አበራ ወይም ትንሽ ይባላለሁ። አስተዳደጌ የምድር ጦር ቡድን ውስጥ ከትናንሽ ቡድን ጀምሮ እስከ ዋናው ቡድን ውስጥ በመጫወት ብዙ ጊዜ ያሳለፍኩት እዛ ነው። ትውልዴ እዛ ቢሆንም እድገቴ ንግድ ባንክ ውስጥ ነው እና ንግድ ባንክ ውስጥ ከ1983 መጨረሻ ጀምሮ እስከ 1992 ድረስ ለባንኮች እግር ኳስ ቡድን ተጫውቻለሁ። ከዛ በመቀጠል ለቡድኑ በተለያየ ጊዜ የቴክኒክ ኮሚቴ አባል እንዲሁም የወጣት ቡድኖች መመልመል ማሰልጠን፣ የዋናው ቡድን መሪ ከዛሬ 7 ዓመት በፊት ጀምሮ በማገልገል ላይ ነበርኩ። የንግድ ባንክ ቋሚ ሰራተኛ ነኝ። እስካሁንም ድረስ በንግድ ባንክ ውስጥ በቋሚ ሰራተኛነት እገኛለሁ። ጥሩ። ተስፋዬ አድማሱ እባላለሁ፣ ወይም ሞስተርች እባላለሁ በግልጽ ስሜ። እኔም እድገቴ እንደ ትንሽ ከምድር ጦር ነው ከምድር ጦር በኋላ ሲሚንቶ ከሲሚንቶ ነው። ከ1980 ጀምሮ እስከ 91 ነው ባንክ ቲዮት ለ11 ዓመት አለ። ያው የድርጅቱ ቋሚ ሰራተኛ ስለነበርኩኝ አራቱ ባንኮች ነበሩ ሲመሰረት የነበረው። ከዛ እነዚህ አራቱ ባንኮች በራሳቸው ጊዜ ከስፖርቱ ሲወጡ ንግድ ባንክ ብቻ ሲይዘው ወደ ኮንስትራክሽን እና ቢዝነስ ባንክ ነበርኩኝ። አሁን ማርጅን ሲሆን ደግሞ እንደገና ወደ ንግድ ባንክ መጣና እስከዛሬ በቋሚነት ከ80 ዓመት ምረት ጀምሮ የባንኩ ቋሚ ሰራተኛ ነኝ። የባንኩም ተጫዋች ነበር። ምልክት ማለት ናችሁ እኮ። በጣም የሚገርም ነው። ምልክት ጥያቄ ላነሳ የፈለግኩት እንግዲህ ካምቦሎጆ ወጎቻችንን እያነሳን ነው የምንገኘው እና ኦስትሪች ብለው ማን ያወጣል? ኦስትሪች ደረጀ ቀንዶ ነው ያወጣል። ንጉሴ ገብሬ የሚያሰራቸው ትሬኒንጎች ነበሩ። እሱ በሩጫ በዳገት በማስሮጣት ማንም ይወደድ የለም፣ ጥሩ ስራ ያሰራ እና በዛን ሰዓት ስሮጥ እቺ ኦስትሪች እግሯ ረጅም ይባላል። ልክ እነዛ ጣል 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 አድርጌ ስለምወጣ በረኞች ደግሞ ለብቻ ነበር የምንሰራው። ሶስት ሶስት ተከፋፍለን ነበር፣ አይደርሱብኝም እነሱ። በዛ ምክንያት ኦስትሪች አለ። ያው ኦስትሪች ሆኖ ቀጠለ። ወደ ሌላኛው እንለፍ። ደግሞ ትንሽ አኗር ትንሹ አኗር ትልቁ ሁሉ የሚባልበት ዘመን ነበርና ትንሽ ብለው ያወጡልህ ለምንድን ነው? እንግዲህ እኔ ምድር ጦር ቤት ስገባ በጣም ትንሽ ልጅ ነበርኩኝ። ግን ከዛ በፊት እኔ ስንት ዓመት ነበር ያኔ? ያኔ እኔ 17 ዓመት 16 ዓመት ቢሆን ነው። የፓስፖርት አይደለም የእውነቴን ነው። እኔ አሁን እውነቱን እድሜ እናገራለሁ፣ ግን ከእኔ በኋላ ያሉት ሰዎች በጣም እንዳይቀየሙ ችግር አለ እፈራለሁ። ግን እውነቱን ነው የምናገረው፣ ነው ስናገር ከነ ፖይንቷ ነው። እና እኔ ጃልሜዳ ነበር እና አጋጣሚ የወጣት ቡድኑ ጨዋታ የምድር ጦር እዛ በምንጫወትበት ሰዓት የሰፈሬ ልጆች ሊያዩ ይመጣሉ። እኔ ግን መነሻነቱ እዛ ሰፈር ውስጥ ተመሳሳይ ስም እናቴ ማሙሽ ነበር የምትለኝ እና ማሙሽ የሚባል ልጅ ነበር ሰፈር ውስጥ። ሁለታችንም ለመለየት ሲባል ኳስ ስንጫወት በልጅነታችን ትንሹ ማሙሽ እና ትልቁ ማሙሽ የሚል ነገር አለ። ፕላስ እዛ ጃልሜዳ ስጫወት እነዚህ የሰፈር ልጆች ኳሱን ሊያዩ ሲመጡ ትንሹ ነው የሚሉኝ። ትንሹ ትንሹ ምናምን ሲሉ ያው አብረውኝ የሚጫወቱ ልጆች ትንሹ ማለት ጀመሩና
እኔ 6 ወር አልቆየም ቢው ቡድን ውስጥ ወዲያውን ወደ ዋናው ቡድን ሲሄድ በቃ የዛን ጊዜ የቤራዩ ውትድርና ንጅ ጀነራል ልጆች ምናምኖች ለቤራዩ ውትድርና ሽሽት ልጆቻቸውን እዛ ይደብቁ ነበር እና እኔ በቃ ያን ጀነራል ልጅ ነው መስልኳቸው በግልጽ ይናገሩኝ ነበር ተጫዋቾቹ በቃ ቁጭ ብዬ በጭለማ ነው ገብቼ ያደርኩት ለሊት ወደ ሐረር ነው ምንጓዘው እየነጋ ሲመጣ ሲያዩኝ ይቺ ምንድናት ያንዱ ጀነራል ልጅ ናት ደሞ ለቤራዩ ውትድርና ይደብቁዋት ይላሉ ጣም ደምልህኛ ነኝ በዛን ሰዓት እናደድ ነበር ከዛኔ ሰፈር 4 ኪሎ ነው ከ4 ኪሎ ወርድ ብሎ 4 ኪሎ እና ስላሴ ማን ወከማ ሙሉ ሰፈሬ ነውና ካርታ ይጫወታሉ ካርታ ሲጫወቱ ያው አላስችላ 15 ብር ኪስ ነበረች አላስችላኛው ሱሱ አይደለ አላስችላኝና ገባው እንግዲህ ለይቱ ጉዞ በጣም ረጅም ነው ሐረር ነው ምን ነው ለዝግጅት ሲጫወቱ እኔ ገባውና እነሱ ባንዳንድ ብር ነው የሚጫወቱት የመጀመሪያ ላጥላጥ ነው የሚጫወቱት ሳብኩና ካርታውን ወጣልኝ ከወጣ በኋላ እጄ ጨምሩላሉ ዝምብዬ ካርቶን ሳስገባ ኢንተሉ ብድጋለና ይሄ ጌታ ፓትሩያ ይፈልፈላ ጌታ ያመጡብን ጥሩዬ ነው አለ ይየበላ እና የመጨረሻንን ገንዘብ ጠራርጌ እኔ ቁጭ ብዬ እዛ ሩጫ ብቻ ነው ትሬኒንግ ሌላ ትሬኒንግ የለም መሮጥ ነው ኮነሬል ናቸው ውጪ ተምረው የመጡ ናቸው ተብሎ አሰልጣኙ አስመላሽ ነው ግን አሰልጣኙ የለም ለሊት ተሳ መሮጥ ነው እኔ አሮጥም በቃ አልችልም መሮጥ አቃተኝ ከነሱ እኩል ድሮዜ ሊጫወት ነው እንደመጣው ምን እዚ በቃ ማለት ብዙ ነገር ያመዝባል የኔ ጌታ ከ15 ቀን በኋላ ኳስ ተጀመረ ኳስ ሲጀመር እነ ደረጀ እነ ማሙዬ እነ ማምናቸው ዲፌንሶቹ እኛ አዲስ የመጣ ነው በዚህ በኩል ዋናዎቹ በዚህ በኩል እኔ ከዚህ እየዘለልኩ ላያቸው ላይ ነበር ሞቶ እየዘለልኩ ጎል ምናምን ጎል አገባ ምናምን አወልቃል ሁሉም የለበሱት ልብስ አወልቆ መስጠት ጀመሩ ለኔ በቃ እቺ እውነትም ኳስ ተጫዋች ናት እኛንኩ ማለት ሁሉም ለኔ የነበራቸው ፍቅር እኔም ታዛቢያቸው ነበርኩ እና ይሄን ይመስላል ከዛ ትንሽ ያሉኝ እነሱ ያንን ሳይሰሙ ቺ ትንሽና ትንሽ ይብሎ በዛው ቀረ አው ቲሙስካ ነው አጋጣሚ ሆኖ ግን በጀመረም ትንሹ ነው ስሜ ግን እዚህ ሲገባ ትንሽ ያሉኝ በዛው ትንሽ ይብሎ በዛው ትንሽ ነው ቻው ወደ አንተ ልምጣ እንግዲህ ንግድ ባንክ ከሚታወቅባቸው ሰዎች መካከል አንተም ተጠቀሳለና ላነሳ የፈለኩት ምንድነው ቀደም ስናነሳው ከነበረው 17 ሆናችሁ የጠፋችሁበትን ዘመን ነው ማስታውሰው 17 ሆናችሁ ብድግ ብላችሁ ከሆቴል ሄዳችሁበት ምንድነው እሱ እንግዲህ ምንድነው ያው እዚህ ጋር ለማስተካከል ወደ 20 ምናምን እንሆናል 20 ናችሁ አዎ ወደ 20 ምናምን እንሆናለን ወርቁ ደርገባን እናከብረዋለን እንወደዋለን የሚመቸን አሰልጣኝ ነው አንደኛ ቀርጾ ያሳደገን ወርቁ ደርገባል ስለዚህ እሱን ኮሚቴዎቹ አባረሩት እንደምታውቀው የኢትዮጵያ እግር ኳስ አሁን ነው ትንሽ ለውጥ ያመጣው እንጂ በኮሚቴ ነው ምንም በማያውቁ ኮሚቴዎች ነው የሚመራው የነበረው ስለዚህ እነዛ ኮሚቴዎች አሰልጣኝ ይቀጥራሉ አሰልጣኝ ያባረራሉ የባንኮች ስፖርት ክለብ ደግሞ እኔ በተጫወትኩበት ዘመን ከ15 በላይ አሰልጣኝ አሰልጣኝ ከ15 በላይ የደገመኝም አለ መጡ ተባሩ አሁንatte እንደምል እና ያ ለምድነው ኮሚቴዎቹ አሰል ወርቁን ያባረሩታልና ያው ተስፋይም አለ ሄደን ባሎልድ ከስላሴ ጀርባ ባሎልድ አለ ተፈራረምና እቃችንን ይዘን ወጣ አንድ ሰው አልቀረ በቃ ሁላችንም ወጣ አድመን አዎ አዳዲሶቹ ቀርተው ባዶ አዎ በቃ አዳዲሶቹ ቀሩኛው ስማ ማን ያማክራል ወጣ ነው ደቤት ምድብ ተመዳደብን ፒዜሪያ ፒያሳ ነው ምንበላው አንድ ሰው ቢበላ እንደበድባል ማማናችንም ተፈራርመናል ተማምለናል መብላት የለብን ብለን እዛን ጠብቅ ጀምር በኋላ ላይ ያው ኮሚቴዎቹ ለትንሽ ብቻ ስለቀሩ ምንን ይጨብጡት ምንን ያዙት ተመለሱ ቢሉን እንብያሉ አሁን ደብዳቤ ጻፈ ቀደም ተስፋዬ እንዳለው አካውንታችንን ደሞዝ ምን ተቀበለውን አካውንት ሁሉ ዘጉ ደሞዝ እንዳናገኝ በዛ ከፋፈሉንና ግማሾቹ እና አሁን ንባዘዘው እነስዩም እነማሙሽ ምናምን ወጡ
እነባዘዘው ጊዮርጊስ ገባ እነ ሞገስ ነፍሱን ይማረውና እነ ዮሐንስ እነ ተስፋይ ጃምቦ እነ ዩኒ እነ ተስፋይ ኦስትሪች ገቡ ማን ቀረን መሰለ እኔ ደጀኔ መላኩ ፎጊ መላኩ አሜሪካ ነው ያለው ኦሜድ ላማረኛ ነው እነሱ እሱ ሶስታችን ቀረ ሶስታችን ስንቀር በኋላ ላይ አቶ ሰለሞን ይባላል የበላይ ጠባቂ ናቸው እሳቸው ጠሩንና ቢሮ ይቅርታ ብላችሁ ግቡ ይቅርታ ካላላችሁ በሁለት መስመር ከሰራ እናባራችኋል በሁለት መስመር ነው ከሰራ ማባር ከዛ በኋላ እስከዛሬ የበላህበትን ሁሉ እናስከፍላለን አሉ አቶ ሰለሞን ይሄ እኮ ፍትሃዊ አይደል አንደኛ ነገር እኛ ለባንክ እግር ኳስ ክለብ አብሶኔ ደም ነው የሰጠሁት ሁለተኛ ደግሞ ቋሚ ሰራተኛ ነኝ እኔ ባልወልድ ስለተማማልኩኝ ክርስቲያን ነኝ ይቅርታ አለልኝ ከፈለጋችሁ አባሩ አሁን ብለን ወጣን መላኩም ተናገረ ይሄን እንዴ ለኔስ እሺ እኔ ከመጣው አንድ አመቴ ነው ለዚህ ልጅ አታዝኑ ምን ላርግ ይቅርታ በላልኩት ከተመለሰ ይመለስ ይቅርታ ብሎ አለ በለዛ ከስራ ነው እንዳልነው ቢሮ ሳንደርስ በሁለት መስመር ከስራ ተባረረ ከስራ ወጣ በኋላ ላይ እዛ HR ወይዘሮ የሽመቤት ይባላል ስንሄድ አይ እናንተኮ ከስራ ታግዳችሁ ለምን ስፖርት ክለቡ ካልተመለሳችሁ በኋላ ተመልሰን ሄድ ስንገባ ቢሮ ዋ መጣችሁ የኛ ክርስቲያን ተማምላችሁ ይቅርታል ትሉ ነው የመጣችሁት አይ ይቅርታል እንላ አልመጣን አቶ ሰለሞን ጊዜው መጥፎ ነው መላኩ ነው ያለው ቦምብ ስሙኒ ነው አሁን ነው ቦምብ ስሙኒ ነው እኛ ከሥራ ወጥተን አንተና አንተ ልጆች ሊበሉ አይችሉም በአሁን ሰዓት ያኔ ደግሞ ኢህአዲግ የገባበት ጊዜ ነው መጨረሻ ነው ኢህአዲግ ገብቷል እውነት ነው ቦምብ ስሙኒ ነው ከዛ መኪና ውስጥ ነው እናስቀምጥልን ምን አለ ዘበኛ ነው እንጠራው አትሰለም ዘበኞቹ ከኛ ካንተ እኛ ነን አይቆም እኔ ደግሞ እንዳንተ ቋሚ ሰራተኛ ነኝ ዘበኛ ምናምን ባስቸኳይ ወደ ስራችን ካልመለስ እሱ እንዳለው ነው የሚሆነው ብለን ወጣን በሰዎች አቶ ሰለሞን አወቀም ይባላል ለኔ ያለቃይ ነበር እሱ ገብተው ተናገረን ከዛ በኋላ እሱ በዚህ ጊዜ ሰው ስራታ አባረራለት ተብለው ተለምነው በሁለት መስመር እንደገና መለሱ በሌላው ለመስመር አ በሌላው ለመስመር ወረቀታ ባከኑ በሌላው ሁለት መስመር ከሰራ ተመለሰ እኔ ሞድ ስራ ይገባው በአመቱ አይደል ትንሽ አስተካክሉ በአመቱ አስራት እኔም በጣም ይፈልገኛል ለሱ አጫውት ሆነዋለሁ መሰለኝ ይፈልገኛል ለሱ የርሻ ሰብል አሰልጣኝ ነው እኛ ከርሻ ሰብል ጋር سنጫውት ሁሌ ማስቸግረው ነኝ እኔ ኦቨርላፕ ያርኩኝ እንዳ ሸዋ ረጋ ካልተመለሰ አስራት ያው ስትሬት ሸዋ ረጋ ካልተመለሰ ምናምን ሲላቸው እሱ እኮ እንደዚህ ነው አሳዳሚ ነው ምናምን ነው ሲሉ አይ ይመለስ እኔ እንትን ልዋለሁ ገራው ከዛ መጣ አቶ ይሽጥ ላይ ይባላል ዳኛ የነበረ ነው ቢሮ ድረስ መጣና ሸዋ ረጋ ተመለስተ ብለሃል እና መጫወታል ሲለኝ እኔ ይቅርታ አለልኝ አሬ ይቅርታው ማቀረኩ ቀረ ይቅርታው ቀርቷል ተመለሰ ተጫወተ እሺ ሻንጣን ይዤ ያው ከነጥን ሸጋ ከጆርዳን سنመለስ 10 አሰልጣኝ ሆኖ ተሾመ ለቡድኑ 85 ዓመተ ምህረት 10 አሰልጣኝ ሲሆን አሁንም ሸዋ ረጋ መጥቶ ተቀላቅሏል ከሰባቱ ሰዎች 8ኛ ሰው ሆኖ መጥቷል ማለት በአመት ነው እና ደ ምለ ሲመለሱኛ ከፍተኛው ደስታ ነበር እየተሰማን ያለው በየጊዜው ሲመጡ ነው በጀመሪያ የመጡት ነው ስትሬች ተስፋያ ጃምቦና ዩኒ ናቸው
ቀስ ብሎ ሞገስ ግርማጸጋይ ኤልያስ እና ዮሐንስ የሚባል አሜሪካን ይሄዱ እነሱ ተመለሱ በቃ ቡርኑ ሙሉ ይሆነ መጣ ለምን እነ መንግስቱ ሲሄድ እነ ተሳይፈጠነ ወደ የቡርናቸው ተመለሱ ይፈርሳል ተብሎ ነበር ሳይፈርስ ቀረ እነሱ ወደ ሲመለሱ አሁን ቡርኑ እየተጠናከረ መጣ እኛ ደግሞ የዛን ጊዜ እነሱ በጣም ሄዱ ጭልጥ ብሎ ሲቀሩ ዘውዱንና ማሙዬን እና ሚሊክን መውጣት ከምድር ጦር አይፈልጉም ነበር ያው እድሜያቸውም ገፋ ብሎ ስለነበረ በዛ ሰዓት ይዘናቸው መጣን ቡርኑን አገለገሉ ካየር ኃይል ደግሞ ኃይሉ የሚባል ልጅ ነበር ኦፍ እና ብራን የሚባል ልጅ ሚጡ የሚባል እነሱ መጡ ተደባለቁ ቡድኑ ተጠናከረና ያንን አመት ሶስተኛ ሆነን ወጣን ሶስተኛ ስንሆን ሁለቱ ለኢትዮጵያ ሻምፒዮና ምናምን ስለሚፈልጉ እኛ ጆርዳን ግብዣ መጣለት ለኢትዮጵያ ቡድን ግብዣ ሲመጣ በቃ ባንክ ነው ሶስተኛ ወጣ ባንክ ይተባል እኛ ደግሞ በየቤታችን ነን ልክ በዚህ ሰዓት ነው ክረምት ነው ተጫዋቹ ግማሹ በኤሪያ ብሩን ተመርጧል ግማሹ ወጣት ብሩን ምናምን የተመረጠበት ዘመን ስለነበረ ተጫዋች ከየት ይምጣ በየቤታችን ነው መኪና አስፈቅዶ አሰልጣኙ አሸናፊ ነበር በየቤታችን እየመጣም ይለቀውና እኔን መጥቶ ከቤቴ እኔን ሲወስደኝ አብይ ጉሌት የሜታ ተጫዋች ነበር በዛ ሰዓት እሱ ደግሞ የሰፈር ልጅ ነው ዛዋሪ ነውና በቃ እሱ እዚህ ቅርብ ነው ሄደን እሱን እንፈልጋለን ሄደን እሱ ሳይመረጥ አዎ ስዊት ያልን እሱን አንኳክተን አይለም ነበር መልክት እንደዚህ ተፈልጋለ ባንክናልን ወደ አሁን ፎቶ የተነሳ ነው እዛው እየመጣን ፎቶ ተነሳና ከዛ ከመድን ደግሞ ግርማ የሚባል ልጅ ትዝ ይለኛል አማኑኤል ማን ነው ወልዳ አማኑኤል በረኛ ደግሞ ጸጋ የሚባል እነሱ ሆነን ነው ተሰባስበን ይሄን ነው ጆርዳን ስንሄድ የድረስ ነው የድነው እርግጥ አዎ ግን አዎ ላንሳት የ13 ጎል ባለቤትም እዚህ አለ ሰባቱ በኔ ነው ሰባ በኔ አናት ላይ ነበር የሚልኩት ኳስ ላይ ተመላላሽ ነበር እሺ ኮቴ አይሰማም ይልጁ ይሄ ክሮስ የሚያደርገው ልጅ ኮቴ አይሰማም በሶስት ኳስ ነው የሚደርሱት በሶስት ኳስ እኔ ከዛ ስንወጣ መጨረሻ ላይ ታየ ለምቻ የሚባል ልጅ ነበር ያኔ ማራዶና በጣም ፌመስ ነበር ትንሽ ያለ ማራዶና አንድ በረኛ አቁሞ ቢገጥመን ያሸንፈናል ለካኛ ኳስ ይቀራናል ብዙ አለ እዚህ ቶፕ ናችሁ እኔ በጣም አሪፍ ኳስ ተጫዋች ነበር ድራሴ ውስጤን ማድረግ በቀና ብዙ ተበቀ እኔ ኳስ ተጫዋች አይደለሁም ማልኩ የዛን ጊዜ ልጁ ሲሄድ አልሰማውም ስለ ኮቴው ሲሄድ አልሰማውም ኳሱ በሶስት ኳስ ነው ጎል የሚገባው በጣውን በጣን በሶስት ኳስ ጎል ይገባማችሁ እሺ ስንት ካማችሁ 13 ይገርማል እንዴ ከዛ በላይ ገባውኛ እኮ ጎል ገብቶብን እንጀምራለን ይወስዱታል የነሱ ሶስት ነው የምትከፍላት አይደል ሜዳዋን አንደኛው ግሩፕ አናልፋት ሜዳዋን ማለት ነው የማል ሜዳዋን አንደኛው ግሩፕ ሳናሱ ሳናልፍ ይመለሳል ኳሱ ልክ እንደ ትሬንግ ነበር ሲቆጥሩት የነበረው እኔ ከ13ቱ ጎል ግን እንደ 20 ጎል ብዬ መቆጥሮ አንድ ጎል ነው በጣም የሚገርመኝ እኔና ሞገስ ነፍሱን ይማረውና ሞገስ እሱ የግራ ስቶፐር ነው እኔ የግራ ተመላላሽ ነኝ እና ልጁ እኔን አልፎኝ ሄደ ይሄ የሚያገባው ልጅ እኔን አልፎኝ ሄደና አሁን እኔን ሲያልፍ በጣም ስለተጠጋሁት ኳሷ ልትወጣበት ሆነ ሞገስ ደግሞ ነፍሱ ያርሙኛል ስትወጣ ነው ሩጩ አይ ነው ታታታታታ ያለ ስትመጣ አያትና እኮ ነው አጋይቶ አገባው ጎል ለሬሱ ሃያ ጎሎ በእውነት በሊኔ ከሁሉም ጎሎች የማይረሳኝ ጎሎ በቃ እነዚህን አንችልም እኛ ብዙ የሚቀረን ነገር አለ የሚል ስሜት ተሰማኝ እኔ ያው በዛን ዘመን የነበሩን ተጫዋቾች ብዙ ነገር ምናደርግነን እኔ አሁን ታክላ ላይ አንድ ተጫዋች እንደዚህ ቆሞ ያንን ተጫዋች በጥሶ ሄዶ ሴንተር የሚያርግ ተጫዋች አላይ እዚህ ጋር ኳስ እንዲህ ተሰንጥቆ ተሰጥቶት ከበረኛ ጋር የሚገናኝ ኳስ ወደዚህ የሚመለስ ተጫዋች ነው አሁን ያለው እኛ እኮ እንኳን ተሰንጥቆ ተሰጥቶን በላዩ ላይ ለመሄድ ነው የምታስበው እንዴት ተሰጠ ከበረኛ ጋር ለመገናኘት ተታሰበ ያን ጊዜ በቃ ያኔ እንኳን እኔ የኛ ኳስ በቃ ስትመጡ ምን አላችሁ መሽመጣ 13 በኋላ መሽመጣንኛ ያልመጣናልንኩ ያልመጣናልንኩ እንዴ ያልመጣኩ አለ በቃ እኔ ኮዛ ነው ኑሮ የዛ ነው ብዬ ነበር 15 ቀን ዛ ስቀመጥ በቃ እኔ ኑሮ እዚህ ነው ወደዛች ሀገር እኔ አልመለስም ብዬ ወስኛለሁ ከዛ ምን ቢሆን ጥሩ ነው እሷ አጠፋን ብለው ስላሰቡ አምስት ልጆች ቤት ክፍሉስ ገብተው ተሰባስበው ፓስፖርት አንሰጥም ብለዋል አንበላችን ዘውዱ ነበር ዘውዱ መንግስቴ ማሙዬ ማለት ከዛ እኔ የኮይደሩ ላይ እኔ ጓደኛው ላፍቻ ያለው እዛ ቴኒሽ ቢለም ይጠራኛል አረብ እዛ
ከዛ ከሱ ጋራ ሲጋራ ሁሉ አስለምዶኛል እና ሚገርም ነገር ሲጋራው በጣም ነው የሚጣፍጠው። እንደዚህ እንደኛ ሀገር ሲጋራ ምናምን አይደለም ይወጣ ይጣፍጣል። በቃ ጓደኛ ታጠፋኛል አንተ ጋር ነው መኖር ብዬ አሁን እኔ ቀስዬ ስገባ ማሙዬ ፓስፖርት ሲላይ ሰጠውት ፓስፖርቴን ማለት ነው ሰጥቼ ልክ እንዲወጣው ሰጥቼው ፓስፖርቴን ሰጣ ለአሰልጣኙ ለአሸናፊ አምስቱ ልጆች አልሰጥም ብለዋል ሲጆሬ ጥልቃል አምስቱ አልሰጥም ብለዋል ሲት አ አጣ አልኩና ነጠኩት እንደካየው ካርታ በጣም ጫወታለ ፓስፖርቱን እንደካርታ ታታታታ ተረኩና እቺን ያስኩል የራሴን ማሙዬ አምዱ ጥሪ ቤት ጀምሮ በቃ እንደ አባቴ ማለት ነው ለኔ አረ ተይትን ሸታይ ዝም በላ ያገባም ስለኔ አሸናፊ ያው እንደ መፍራትም ብሎ አረ ተው ዘርበል ምን አገባ ለየነ ጥቄ ፓስፖርቴን የት ናቸው ፍለጋ ጀምርኩ እነሱ አንድ ክፍል ተደብቆ ይመካከራል ማጥጃ ያለው የገባው እነሱ ጋር እና በጣም የሱን ቀን የማይረሳኝ ነገር በቃ ፓስፖርታችን ይዘን ወጣን እንተሎ ያው በጣም ወንድም ማለት ነው ለኔና ያጠፋፍንም ጉዳይ ስለሚያቀው አባከ ተው ችግር ነው ብዙ መከራ ያጋጥማል ተው አትዳይ እኔ በቃ ሀገሬ እዚህ ነው አልሽ ሻልንም አልኩት አዎ ታይዘን ሆቴል ገብተን ተኛና ግን በጣም ውስጤን በዛ ሰዓት በዛ በ8 ሰዓት ሁሌ እንተኛለን እንቅልፍ ነው በቃ ሰው አገሩ ወደድክም ጠላም ታንቀላፋል እና ያዝንበት ፓስፖርታችን ተቀብለው ነው አልጋ የሰጡን ሁሉም ተኝተዋል እኔ ግን እንቅልፍ አልወስዳለኝ ማስተዳደራቸው ሁለት ቤተሰቦች ነበሩ ምንድን ነው የሚወዱት እነሱ ልካረሉ እንዴት እንደዚህ ያደረው እኔ እዚህ ገና ሰርቼ እስከምልክላቸው ምንድን ነው የሚሆኑት ምናምን የሚል ስሜት ተሰማኝ ከዛ እኔ በቃ ውስጤ ሲረበሽ ኢትዮጵያ ምናምን ያለ ይለፈልፋል በመስኮት እኛ ፎቅ ላይ ነን ያለን አይደለም የት ኢትዮጵያን ያያችሁ ያሉ እንትን ይሉ ነበር እነሱ አይሰሙም እኔ ግን ስድስቱ ማይሰሙም ተኝተዋል አምስቱ አይሰሙም እኔ ብቻ ነኝ የምሰማው ስላልተኛው ማለት ስሰማ ወይኔ እናታቸው መጡ ማለት ይምጡ ማለት እናታቸው የራሳቸው ጉዳይ በቃ እኔ ውስጤ በቃ ተረባብሸዋል ገብቷል ብርክ ደርገው ሲገቡ እኔ ብቻ ነኝ ያዩዋቸው በጀመረ በርክ ደርገው ፖሊሶች እና ይዘውን ሄዱት ከፌዴሬሽን ተወክሉ ታትዞዱ የሚባሉ ሰውዬ ነበሩ በቃ ውጡ ተነሱ አንወጣም አሉ ልጆቹ ነገር ማጸጋይ ናቸው ትንሽ በድሜም ከኔ እንትን ብዙም ነገር የሚያውቁ ናቸው አንወጣም በቃ አንሄድም ሜዳ አንፈልግም ፖሊሶቹ ሜዳ ፈልጉም አዎ ሜድ ካልፈልጉም ማንም አያስገድዳቸው አትሄዱም ግን ከንቲባው ጋር ሄዳችሁ በከንቲባው ጋር ተነጋግራችሁ ከንቲባው ከፈቀደላችሁ ነው የምትሆኑ ተባለ እሳቸው በጣም አደገኛ ሰው ነበሩ እሳቸውም ኃላፊነት ስላለባቸው እኛን ይዞ መመለስ ስላለባቸው እንዴት ለወዳጅነት የእናንተን እንትን ለማክበር መተን ምናምን ብላም ሰበኳቸው ወደ እስር ቤት የእስር ቤት ወደ እስር ቤት እንዲታስረን ነው እንደውም ሊነግር መጸገየን ብቻ እንዲታስረን እስከ ፕሌን ታስረው ነው የመጡት አረ የመሽ ያለቀ ነው እዛ የራሱ ገና እስር ቤቱ ስንገባ እስር ቤቱ ሄን ያክላል ሁለት እስረኛ ነው ያለው ይሄ እስር ቤት ኢትዮጵያ ውስጥ ነበር መኖር ያለበት አልኩኝ ዘመን ብትል ያኔ ያኔ የገባ ዘመን ነው ብዙ እስረኛ ያለበት ዘመን ነው ታጭቆ ያለበት እንደ ሁለት እስረኛ ነው ያለው ምንም ያክል ቤት ውስጥ ግን ማአት ሲጋራ እንደዚህ ሲጋራ ከመረው እንደጫት እንደዚህ ግራቸውን አጣምሮ ሹፌሮችና የታክሲ ሹፌሮች መኪና ሰው ገለን ነው በመኪና አደጋ ምናምን ሁለቱም ኬዛቸው አንድ አይነት ነው ካንድ ሰው በስተቀር አንጣልን ያን ሲጋራ ባንድ ቢበቃ እኮ ጥሩ ነው ማን ይሄ ሲያልቅ ይሄ ሲያልቅ አዛን ትንሽ እንቅልፍ ይመጥቶ ጋደም ማለትና አፌ ልክጠም ብሎ ሊከጠም ነው እንዴ ጭሱ እኔ አጫሽ ነበር ማለት ነው ያን ቀን እንደዛ ሲጋራ ባይወጣ ሊኖር አጫሽ ነበር ማለት ነው ያ ልጅ አስለምዶ ይነበረ አዎ የመጀመሪያው ልጅ አዎ ያ አገሩ የሚያኖር ልጅ አስለምዶ ይነ ከዚህ ኳስ ተጫዋቾ ነው ይደ ሲጋራ የሚባል በቃ ፊት ሲጨስ እንኳን አሁን ደስ አይለኝ በቃ አፌ አልገጠማል ይገርማል ለይቱም በንዴት ነው እዛም ይደም መገደል ነው መሞት ነው ምን ተስፋ የለንም በሚል ሁላችንም ሲጋራ ያጨስነዋልን መጨረሻ ላይ ታፍነን ስንገባ ኤርፖርቱ ስንገባ ሌላ ሀገር የሚወስዱ መስነው ስንገባ እነዚህ ናየናል ከሶስት ቀን በፊት ነው የጠፉት እነሱ አሁን ወሬው ተሰማ ብዙዎቻችን ልንቀር ነበር አሳባችን ወሬው ተሰማ ማንም የሚመለሰው የለም ሲባል ምን አሰቡ እነሱ ፓስፖርታቸውን እንሰብስባሉ ልንመጣ ገና ሶስት ቀን ይቀረናል አሁን ብንሰጣቸው የዛኔ ፓስፖርታችን ዝም ብንል እነሱም አይወጡም ነበር ማንም አይጠፋም ነበር መጨረሻ መጥፋት ይችላል አሁን ሶስት ቀን ጊዜ ስለነበራቸው ፓስፖርቱን እዚያን ሰጥን ብለው ወጡ እነሱ አሁን እነሱ ታሰሩ ሲባል ስንሰማ የኛ ማሳብ ተቆመዘው
ሜዳል ፈልግ ግን ፓስፖርቱን ሰጣን ቢሆን ኖሮ መጀመሪያ በመመለሻችን ቀን ብንወጣ ያገኙንም እነሱም ፕሌን አይጠብቃቸውም ጥሎን ይመጡ ነበር አንደኛ ያ ነው እኛ ጋር የሰራነው እንትን እነ ትንሽ ከሶስት ቀን በፊት ነው ፓስፖርት ተሰማ እዛ አካባቢ ላይ አቶ ዘውዱ ሰማ እና እነዚህ ሰዎች ሊጠፉ አስበዋል ምናምን ሲባል ምን እናደርግ ፓስፖርቱ ይሰብሰብ ተባለ ከሶስት ቀን በፊት ማለት ነው አሁን እዛ መሳቸው ደግሞ ጥሩ ዲፕሎማሲ ናቸው ሲያወሩ ለእናንተ ባልና ከብር መተን እነዚህ ልጆች ምናምን የመፈለገም ጊዜ ያገኙ ሶስት ቀን ብዙ ቀን ነው ወዳው 20 ደቂቃ ማልቆዩ ታሰሩ ሲባል ማና ሀያ መፈቀደማ ከዛ ስንመጣ ነው ችግሩ ከዛ ስንመጣ እዚህ ብናይ የሚያስረን የለም ብናይ ምንም የለም ወደየቤታችን ሄድ በማግስቱም ምንም የለም የሚጠራን የለም ምን የለም በኋላ እኔ ስልክ ተደወለልኝ ከቢሮ ማለት ነው ሩቅ ነው ስልክ የዛን ጊዜ የለም በአቅራቢያም የኔ ጋር ስልክ የለም እኔ የምጠራበት ሩቅ ነው ተጠርቼ እንደገና ተግሙት ሲደወል ብሔራዊ ባንክ ትፈልጋለ ወር ደብዳቤ አለና ተባልኩ ምንድን ነው ይሄ የተቀጠርኩበት ተቀጥሬ ነበር ስራ የዛን ጊዜ ገና 3 ወር ገና አልሞላኝ ከዛ ሲሄድ ሲዘጥኝ ወረቀቱን ሳነበው የሙከራ ጊዜን በስነ ስርዓት ስላልተወጣ ከስራ ተባረሃል ማለት ከስራ ተባረሃል 3 ወር አልሞላኝ ያኔ 3 ወር ነበር የሙከራ ጊዜ ወረቀቴን ጥፍጥፍ አድርጌ ቅድም ስፉ በጣም እየካባቸው የነበሩ አሰልጣኝ ደግሞ ወደ ቡና ሄደዋል እቺን ወሬ ሲሰሙ አንድም ቀን ሰላምታ የለንም እና ወርቁ ደርገባ ሰፈር ውስጥ በጣም እንተያያለን እሱ ወክማ ነው የሚኖረው እኔ ሰፈር የዘው አካባቢ ነው ሰላምታ የለንም ግን አከብረዋለሁ እሱ በሚሄድበት መንገድ አልሄድም እና ሻንጣን ይዘ እዚህ ጎተራ አለው እነሱ ካምፕ እንድትገባል በቃ ቡና ነው መጫወት ያለው ደሞ ቡና ነው ወደዋለሁ በጣም በቃ ነው ቡና ነው መጫወት ያለብኝ ገላግሉኝ መልቀቂያ ነው ወረቀቱ መልቀቂያ ነው ይሄ በቃ እዚህ ውጪ መልቀቂያ ያስፈልግም ተባለ ቡና ሊገባ ስል ተኝቼ በተኛውበት ቤቴን ያቃል አሸናፊ በቀለ አሰልጣኙ ከስራ መባረሪን ቤተሰብ ጎረቤት ምናምን ያቃል የሚወደሰው እሱ ሲስተም ተጠቀመብኝ እኔ ይሄ ወደ ስራ ተመለስ ሲባል እንቢ ብሎ ነው ብሎ ከተኛውበት አልጋ አለቅም አረ እንዴት ስራ ተመለስ ትባል ቤት ላይ ሄድ እንጂ አንቆ ባንካምቶ እንደገና በኪስ ገንዘብ አስፈርሞ ኳስ ተጫዋች ያደረገ ቡና እንዳልገባ ቀረ ማለት ነው እህልዋ ነው እህልዋ ነገር ከዛ ምንድነው እኔ እዛ ስመጣ ደግሞ ግርማ ጸጋይ ኤልያስ እና ደግሞ ሞገስ እነሱ ማብሮ ጠፍተዋል እነሱ ምን ይቅጧቸው ሁለት አመት አየ ከዛ በኔ ክርክር መጣ ትንሽን ሳይቀጡ እኛን ቀጡ ምንድነው ጥፋታችን አንደው እሱ ከሥራ ከባዱ ነገር እንደም የተባረረው እሱ ከሥራ ተባረዋል ተባለ ይሄ ምክንያት ሆነ ለኳሱ እኔ ሥራውን ፈልጌም አልተቀጠርኩም ያንኛ ለምን ነው የሚቀጥሩን ያው ለምን ማያጃም ነውና ሥራ ተለምን ነው የምትቀጠረው ከዛ አስራት ነበር አሰልጣኙ አስራት በሚያሰለጥን በሰዓት የቡድኑ ፕሬዝዳንት ሙልጌታ ዘንበዲ አንድ አደራ ባንተ ብዙ ተወቅሻለሁ ዛሬ ከጊዮርጊስ ጋር አንተ ትክሰኛለህ ጨዋታ አለኝ አጋጣሚ ሹዋረጋ እኔ ተመላላሽ ነበር የምጫወተው ሹዋረጋ ተቀይሮ ሲገባ እኔ ወደፊት ሄድኩ እኔ ወደፊት በሄድኩበት አጋጣሚ ሹዋረጋ መጥቶ ማይነስ ያደረገልኝ እንኳን ሳገቡ ሰውየው ነው ትዝ ያለኝ በቃ ጎሉን ሳገቡ ወነት አይ እኔ ባንተ ብዙ መከራ አይቻለሁ እና ባንተ ተነሳ ብዙ ወቀሳ መጥቶብኛል ስለዚህ ዛሬ ሜዳ ላይ መካስ አለብህ እኔ ነኝ የኔ እግር ሸፈፍ ያለ ነው ትንሽ ማይነስ ካደረክ ዝም ብለህ እንዲማጋደም ነው መንካትም አያስፈልግም ጋደም ስታደርጎ ጎል ነው ችግር የለውም ጎሉ ገባና ሰውየው በጣም ደስ አለው እኔም ደስ አለኝ ሰውየው ደስ ይለው እኔ ጎል ለጎል አዲስ አረው ማገባሉ ብዙ ጊዜ ግን ያቺ ጎል ግን ለኔ በቃ ሰውየው ያቺን ስለነገረኝ እና የባንክ ህይወቴ ይሄን ይመስላል እኔ ይሄ መቶ ሙዝ የበላው ሰውዬ ማን ነው እዛ ባንክ ውስጥ አው እንግዲህ እኛ ጎጃም ወደ አንደኛ ዲቪዥን ወተን ከዛው ለመዝናናትም ነው ጎጃም የወዳጅነት ጨዋታ ተጠራ በዛ አመት ወደ አንደኛ ዲቪዥን ያኔ አንድ ዲቪዥን ሁለተኛ ዲቪዥን አይደለም የሚባለው በ80 ምናምን አመት ምረት ወደ አንደኛ ዲቪዥን ወተናል ያሸናፊዎች አሸናፊ ዋንጫ በልተናል እና ደስታ ላይ ነን ያለን እና ጎጃም ለወዳጅነት ተጋበዝን ሄድንና ከዛ ተጫውተን ስንመለስ ሁላችንም እቺ አጫጭር ሙዝ አለች
ሁላችንም በሻንጣ ገስተናል ሙዝና ማር ሁላችንም ገስተናል በኋላ የመኪና ውስጥ እየመጣን ደረጀ ቀንዶ ደረጀ ፈለቀ ነው ቦዲው ነው በኦሜድላም ነበር የታወቀ በረኛ ነው ደረጀ በራይ ቡድን ተጫውቷል አዎ በራይ ቡድን ተጫውቷል ደፋር በረኛ በቃ ግርማ ከበደ ተጫውቷል ፖሊስ ግርማ ከበደ የሱ ቤንች ነበር ያው ሁለቱም ቤስት ስለነበሩ በራይ ቡድን ተራ በተራ ነው የሚጠሩት በጣም በጣም እና ከንጉሴ ገብሬ ጋርም ተጫውቷል አሰልጣኛችን ንጉሴ ገብሬ ነው ከዛ ወደ ላይም ያወጣን እንድንወጣ ያደረገ ንጉሴ ገብሬ ነው በዛ ሰዓት ከዛ እየተመለሰን ይያለን ደረጀ ያንን የገዛው ሙዝ አጠገቡ አርጎ በላስቲክ ይበላል መኪና ውስጥ አዎ መኪና ውስጥ ይበላ ለታጁን ይጣለ ይበላ ይበላ 100 ሙዝ በላ ያ 100 ሙዝ በላና እንደገና አልተቀመው ማር ሊልስ መደረደሪያው አለ አይደለ ቃ ማስቀመጫው እዛ ጋር ሲሄድ ሾፌራችን ጋሽ መክበብ ይባላሉ በጣም እናከብራቸው ናቸው አሁን በህይወት የሉም ነፍሳቸውን ይማራቸውና ወደ ዳራው ተተው አቆሙና አልሄድም አሉ አልደመሩ በኋላ ላይ እኛ ደግሞ ምን ነው ጋሽ መክበብ መኪናው ተበላሸ እንዴ ምናምን አላችሁ ንጉሴ ሲላችሁ ግዜ አልሄድም እኔ አስክሬን ይዤ አልሄድም ይሄ 100 ሙዝ በልቶ እንደገና ማርከላሰ ሆዱ ፈንድቶ ይሞታል ስለዚህ እኔ አልሄድም እንዴ አንተ ምን አይበቃህም እንዴ በራሴ ገንዘብ በራሴ በገዛው ጥልስ አለዋል በቃ እኔ ከላስክ ሆዱ ይፈነዳል አልሄድም እኔ ተለምኖ እሱም ሆዱ ሳይፈነዳ አዲስ አበባ ደረሰ ሳይለስ ማሩ አሸናፊ በቀለ የእናንተ አሰልጣኝ ነበርና ተጫዋቾች ሲወጡ ብዙ ጊዜ ጫማ ይዞ የተመለሰ ተጫዋች አለም ይባል ነገር ሰምቻለሁና ማን ነው ይሄ ተጫዋች ምንስ ነው ያደረገው ጫማ አንገቱ ላይ ነው ይዞ የወጣው ወይስ ይዞ የገባው እንዴ መሰለህ ያው ግርማ ዘጋዬ ነው ግርማ ዘጋዬ ውጪ እንትን ብሎ ቆይቶ ተዝናንቶ ይመጣና አሸናፊ በጣም ነው የሚቆጣጣራንኛ አስፈቅደው ልትሄድ ይገባል በጣም በቃ ስነ ስርዓት ያሲዛል ያለው ነገር በጣም ነው በየክፍሉ ያንኳኳ መተኛትን ሁሉ ይቆጣጣራል አሁን በዛ ሰዓት ግርማ ጸጋዬ ክፍል ሲገባ በዚህ ወይ ከግርማ ጋራ እኛ ብዙ አብሬ ብዙ አሳልፈያለሁ አብረን ስለነበረ በኋላ እዛ ክፍል ውስጥ ሲገባ ግርማ የለም ግርማ ጧት ለሊት ከስላሴ ቤተክርስቲያን አለ ከጀርባው ከኛ ኦክማ ስለሆነ አዎ ለሊት ያው ቤተክርስቲያን እንደዳርጉ ነው የሚመጣው ግን ኮቴው እንዳይሰማ ጫማውን እዚ ላይ ያንጠለጥልና እቺ ስኳር አለች አይደል ተጠቅላም ትሸጥ በሶ ለመጠጣት ነው በሱ ያው ስፖርተኛ አንተ አይጠፋ እሷን ይዞ ቀስ ይያለ ኮቴ እንዳይሰማ በሩን ከፈት ሲያረግ አሸናፊ አልጋው ላይ ቁጭ ብሎ በኋላ ይሁን አሹዬ አለ እንዴ አሰልጣኝ በቃ ደንግጦ እኮ ሳይው እንዴ አንተ አጠብቅም እኮ አሰልጣኝ አልጋዬ ላይ ቁጭ ብሎ ይጠብቀኛል ብለህ አጠብቅም ጫማን እዚህ ላይ አርጋል ስኳሪ ዛል በዚህ በሶ ልጠጣ ዊ አሹዬ አለ እንዴ አለ ይለው በዛ እንትን አለን እኛም ሳቀን አሸናፊ እንትን ብሎ አለፈች ሻኛም ይወድ ተጫዋች አለ ትላላችሁ አይ የዛን ጊዜ እነሱ ነሽዋርጋ እንደዚህ ቀደም የነገረ ታሪክ 17ቱ ብለው የሄዱ ጊዜ መንግስቱ ሁሴን ተስፋ የፈጠነ እና ሳምሶን የሚባሉ ከርሻ ሰብልና ከፖሊስ የሚመጡ ተጫዋቾች ነበሩና ምን ባለው እዚ ፒዜሪያ ጎይቶን ፒዜሪያ ነበር የሚባሉና ኤርትራዮች ናቸው ሰዎች አሁን ወሄም ክትፎ ቤት ሆኖ ማለት ነው በሬልቶሪ አካባቢ ዛ መንግስቱ ሁሴን በጀመሪያ ሲነር ተጫዋች ስለነበረ ቤቱን ስለሚያቀው ሻኛ የምትባል ምግብ አለቻቸው እነሱና ምን ምንድነት ግን ሻኛ ነው ሻኛ ተቀቀለ አዎ የፈራርስቶ ነው ከጃርስቶ ነው ግን እንትን ሻኛው ይቀቀልና በቃ ይመጣልና
ሻኛ እየመጣ ቡሌ ሻኛ ነው የሚያዙ ይሄ ሰው ኤክስፒሪንስ አለው ብሔራዊ ቡድን ተጫወተ ነው ሻኛ የሚበላበት ምክንያት አለ እኔ አዴ ከምድር ጦር ቤት እንደምጣው ምድር ጦር ቤት የምግብ ችግር የለም እንደውም አለፍርካል ካሳማ ስጋ ሁሉ ተበለተ ተዘዘለ ግን ይሄ ሻኛ የሚባለው ምግብ ይሄ ሰውዬ መንግስቱ ሁሴን እንግዲህ ብሔራዊ ቡድን ተጫዋች ነው እዛ ዋንጫውን የበሉ ጊዜ ነበር ተጫዋች ነው ኤክስፒሪንስ አለው ሰው ነው ኦኬ ሰውዬ የሚባለው መብላት አለብኝ ይሄን ሻኛ የሚያስኩት በቃ ሻኛ ነው ሁሉ የሚበለው ሰውነት የጨምረው የዛን ጊዜ ነው ማለት ይችላል ሻኛው ሰው የሚጨምረው ሰውነት የሚጨምረው ቀቀል ነው እና ያ ነው መንግስቱ ሁሴን ነበር የሚበላው ማለት ነው አሜሪካን ያለው እንግዲህ ይሄድ ከሆነ ውሸታም ይለኛል አይ ብዙ ነገሮች ይኖራቸዋል ያኔ ስትጫወቱ በተለይ የጦሩ ደጋፊዎች ምድር ጦር ላይ በርካቶቹ ወደ ስቴዲየም ይመጡ ነበር ታስታውሳላችሁ ማለት እነኚህ ትላልቅ ሰዎች የሚመጡባቸው አጋጣሚዎች ነበሩ ትልቁ ቡድን ማን ነበር ምድር ጦር ነው ሲባል ሰማለሁ እኔ ትልቁ ቡድን ማን ነበር ማለት ምድር ጦር ነው ምድር ጦር አለ ጊዮርጊስ አለ ቡና አለ ቀላል ቡድኖች አሉ አየር ኃይል አለ እርሻ ሰብ ፖሊስ አለ ፖሊስ ቀላል ቡድን ኦሜድላ ነው የሚባለው ምንም ቀላል ቡድን የለም ሁሉም ታርብ ነው የሚሆነው ስትገባና ትላልቅ ሰዎች አሉ ደጋፊዎቻችን ድሬዳዋ ከሆነ ጨዋታ ድሬዳዋ ድረስ ሄዳሉ ባይፋን በምንም ተጭሮ ነው የሚመጡት ግን ምድር ጦር የሚሸነፍ ከሆነ ቀውጥ ይነሳል አሉ የማሊያ ፍቅር የምታውቀው ምድር ጦር ቤት ስትጫወት ስትገባ የሚሰጥ ትዕዛዝ አለ ሰራዊቱ ነው የሚጠክሱልህ በየቀበሩ ጉድጓድ ያለው ሽንፈትን አይፈልግም ይሏል እሺ በቃ ማሸነፍ እነሱ ጋር ያለው ማሸነፍ ነው ማሸነፍ ነው ማሸነፍ ነው የተሸነፍክለት ማንም ሳይነጋገር አኩርፈን ወደ ካምፕ መጥገባ አለቆችም ይናገሩዋል እዚህ ሆቴል ቁጭ ብላችሁ እንዴ የተደረገላችሁ ምናምን ይሏል ተናትል ማሸነፍ ነው ሁሌ እነሱ ቤት በቃ እንደውም አንድ ትዝ ያለኝ ነገር አለ ጋሻራት ሳንታውቃቸዋል ወገሻ ናቸው የምድር ጦርና የንጻ ወገሻ ነበሩ 8 ሰዓት ንጻ አለው 10 ሰዓት እኛ ምድር ጦር አለን ጨዋታ 8 ሰዓት ንጻ ተሸነፈ 10 ሰዓት እኛም ተሸነፈን የ8ም ራስ መታት የ10ም ራስ መታት ያሉት ትዝ ይለኛል ሁለታችንም ተሸነፈን ሁለታችንም ወገሻ ነን አንድ ሰው ናችሁ አምጥቶም እኮ ከባድ ነው እኮ ያው ስለም ታሪኩ የባንክ ስለሆነ የምድር ጦርን ብዙ ማንሳቱ እንትን ካላለው ስለተቀየ የምድር ጦር ታሪክ በጣም ከባድ ነውና ገበረልንና እኔ እንደውም በአንድ አጋጣሚ እዚ እሷ አሰልጣኝ እኔ ቡድን መሪ ሆነን ያው ስናሳልፍሉ አውርተናል የዚ ጨዋታ ይቋረጥና ሐምሌ ዝናብ ይሆንና የአዲስ አበባ ጨዋታ ወደ ድሬዳዋ ይዞራል ሐምሌ 19 የገብርኤል ሰሞን ነው ማለት ነው እዛ ጨዋታ ይዞርና እኛ ደጋፊዎቹ አብሮ መጥተዋል ብዙዎቹ ደጋፊዎች ስላልነበሩ ቴፕ ራሳችን ዘፍ ያራሳችን ተጫዋቾቹ ዘፍነን ውፍ ወታደር አለ እጩም መላጣዎች ገና የሚሰለጥኑ ማለት ለነሱ በማይክሮፎን እንዲለቀቅላቸው የጦሩን ዘፈን መደገፊያውን አስጨፋሪ ስለመጣ ከአዲስ አበባ ማለት ነው ለደፋ ያለው ሰውዬ እሳቸው ያወጡ እኛ እየተቀረጸን ሄደዛ ማለት ነው እዛ ውሶ ያተሰምጡ ምን ብሎ ጨዋታው ዋንጫ ነው ጊዮርጊስ ሁለት ድል ይዞ ነው የሚገባው ምድር ጦር አንድ ድል ነው ያለው ከተገባ ጨዋታ ማለት ነው ያ በዚህ በራሳችን በዚህ በልክ እንደሚስማር ተራ ነውዛም ደጋፊው የተቀመጠው ሙሉ ፋቲክ ነው ሙሉ መላጣ ነው እንኳን የሌላ ቡድን ተጫዋች እኔ ራሴ ተነገጥኩ እኔ ግን ተጫዋች አልነበርኩም የዛን ጊዜ ያድጋል ተብዬ ተያዝኩኝና አልተሰለፈም ነበር ቁጭ የትሪቡን ማን ነው ጥላፎቅ ቁጭ የነበረ ጨዋታውን የማይሆን ነው ሁለት ድል ያለው ጊዮርጊስ ነው የሚያገባውም ጊዮርጊስ ነው ጎል የናለም ሰክን የነገርማ የነማቲያስ የነደረጀ በቃት ልነግር አልችልም በቃ ኳስ ጨዋታ ወዲያው ያገባሉ ሁለት ለሁለት ሆኑና የመጨረሻ በዛው በእኛ ደጋፊ ጋር ነው ማቲያስ ሰለሞን የሚባል ያዋሬ ልጅ ዲፌንስ አለ የጊዮርጊስ ምንም አላረገውም ይገርማል ማቲያስ እንዲህ የሚጠጣጠፍ ሰው ነው እንደ ማቲያስ ኳስ ተጫውቶ ከሆነ አላየሁም እስካሁን ድረስ ማለት ነው እንዲህ ታጥፎ ሄዶ ኳሷን ወክቶ አግብቷት ማለት ነው ሰዓቱ ያለቀ ነው
እሱ ሄዶ አለረዘ እኔ ከውጭ ሙላለም እጅጉ ከውስጥ ጎል እንዳልጸደቀው ቀናል በቃ ሌላ ሰው ማንንም ያወቀ የለም ከህዝብ እኔ ከተጫዋች ሙላለም እጅጉ ነው ያወቀው አለመጽደቁ በረኛው በለጠ ከዛ መጥቶ እዛ ነው ያለው ደጋፊው ጋር ሄዷል ማቲያስ ጋር ሙላለም ማል ሜዳ ነው ቀጥታ ወደ ዳኛው ነው የወጣው ዳኛው የአስመራ ዳኛ ተስፋይ ኮሚሽነር ተስፋይ ነው ሁለተኛው ኤርትራ ሌላ ዳኛ አለ እሱ ነው ሙላለም ከዳኛው ጋር ጨዋታው ተረበሸ በቃ ካሳውን ተካ ማሰልጣኙ ካሳውን ተካ በጣም ብልጥ ሰው ነው በዛ ሰዓት ከማቃቸው አሰልጣኞች ተጫዋቾቹን አሰልፈው አወጣ ለምን ቢቀጥሉ ጨዋታን አይችሉማ የሚችሉት ነገር የለም በደጋፊ አይችሉም በብቃትም አይችሉም ውልቅ አርጊዞ ወጥቶ አዳራቸው ነው ወደ አዲስ አበባ ሄዱት የኢትዮጵያ ሻምፒዮና ቆጫታ ለቀጥሎ ዘ የኢትዮጵያ ሻምፒዮናውን እኛ 14 ተጫዋች ሊመርጥ መጥቷል ዛ አይቼዋለሁ ታማኝ ከዛ ተባሮ በቀደም እንደም የሆነ ፕሮግራም ላይ ሲያወራ ሰማሁት ከዛ ተባሮ እኔ አጠገብ ነው አጋጣሚ መጥቶ የተቀመጠው መተውት ማለት አባረውት እና የምድጦ ታሪክ እንኳን ብዙ ነው ግን ኢሹአችን የምድን ጦር ስላልሆነ ግዚያችንን እንዳይወስደን እንጂ ንግድ ባንክ ቤት እንግዲህ ብዙ ትውስታዎች ይኖራቸዋል ወደ ኋላ መለስ ስላርጋችሁ ብዬ ነው ከተቋቋመ በኋላ የፈረሰበት መንገድ ለብዙዎቻችን ራስ መታት የሚሆን ነገር ነው አሁን እያየን ያለነውና እስቲ እሱን እናንሳ እንዴ ያደጋችሁበት ቤት የተጫወታችሁበት ህይወት የሆናችሁ ቤት ሲፈርስ ምን ተሰማችሁ ምን መሰለ እዚህ ጋር እኔ ልናገር እንግዲህ ይጂው እንደው መድረኩን ፈራለሁ ግን የዚህ የመፍረስ ጉዳይ በጣም ሁላችንንም ውስጣችንን ዛቤት ተጫውቶ ማሊያው ለብሶ ያለፈ ሰው ሁሉ ስሜቱ በጣም እንደተጎዳ ምንም ግልጽ ነው ምንም የሚያጠያይቅ ነገር የለው የትም ይሁን የትም ውጭም ያለው አገር ውስጥም ይሁን የትም ያለው ስሜቱ እንደተነካ ምንም ጥያቄ የለው ግን እኔ ሌሎችም ወደፊት ለሚቀጥሉ ቲሞች መመከር ወይም መናገር የምፈልገው ነገር ምንድነው ማንኛውም የስፖርት ማህበር ሲቋቋም ወይም ከተቋቋመ በኋላ የኔን ስም ሊኖር ይገባል እና መብራት ኃይል እና መድን መሽፈረሱስ ከሆነ ለምንድን ነው ያልፈረሱት ሞያው ላይ ተጫውቶ ያለፉ ሰዎች ቤት ውስጥ ያ ደማቸውን ያፈሰሱ ሰዎች ናቸው ከስር ያሉት ዕውቀቱም ያላቸው እነሱ ናቸው እኔ ፈረሰ ሲባል እኮ ለስንት ደቂቃ ራሴን አላቀም ነበር ለምን እኔ ወድጄ አይደለም ያየውነብኝ እንደዚህ አይነት ስሜት ሊኖር ይገባል እንደዚህ አይነት ስሜት ይያጣ ማጣ ባንኩ እኛ ወደ ከቤራይ ባንክ ወደ ንግድ ባንክ ተጠቃሎ ሲመጣ የተሻለ ነገር ያገኛል ብለን ነበር ግን የተሻለ ነገር መሆኑ ቀርቶ ስሜት አልባ ሆነ እሱ ብቻ ለታች ላለመውረድ የተጫወስናቸው ብዙ ነገሮች አሉ ታች ቡድኑን ለማቆየት ብዙ መስዋዕትነቶች ከፍለናል ኢቨን ሆቴል ጭምር እንትን ብለን ከርሻ ሰብል ጋር ተጫውተን ቡድኑ እንዲቆይ ከዛ በኋላ ቡድኑ ወርዶ አውቀ ጥሩ ጫዋታ ይጫወታል ተፎካካሪ ቡድን ነው ሻምፒዮን ብዙ ጊዜ ደርሷል ከአንድም ሁለት ጊዜ ሻምፒዮን ለመሆን ደርሶ ነው ምክንያቱም እነዛ ክለቦች ከኛ የተሻሉ ስለነበሩ በወቅቱ ጥሩ ቡድኖች ስለነበሩ ይሄንን አስቀጥለን ሄደን ነበርኛ ልክኛ ኳስ በማቆሚያችን ሰዓት ኳስና ቆም ቡድኑ ከኛ ጋር እኛ ወጣን ስለ ቡድኑ የኔነት ስሜት ያለው ሰው የለም በዛን ሰዓት ከነቱም የኔነት የሚሰማው ሰው ካለ ዘውስት ቡድኑ መቼም ቢሆን አይፈርስም ነበር ቢፈርስም መምጣት ይችላል አሁን ሌሎች ቡድኖች እስኪ ሻሰብሉን ሰድ መብራት ኃይሉን ሰድ መድንን ሰድ ለምን አልፈረሰም ዘውስት ያሉ ተጫዋቾች አሉ ባንክ ደግሞ ምንድነው ይፈልገው አንድ አላፊነቱ መወጣቱ ነው አይደል ለሀገሪቱ ፉትቦል አላፊነቱ መወጣቱ ነው ብዙ ታዳጊዎችም ብዙ ትልልቅ ሰዎችን የሚያማቀፍ ነው አይደል ሻምፒዮን ብቻ መሆን እኮ አይደለም አንድ ቡድን ሲታቋቁም ሻምፒዮን እንዲሆንልህ ብቻ አይደለም ማህበራዊ ኃላፊነት መወጣት መቻል ነበርበት ምክንያቱም የራሱ ሜዳ አለው ፋሲሊቲው ጥሩ ነው ብዙ ነገር አለ ነገ ሰራተኛው እኮ የሱ ልጆች የሚሰለጥኑበት ሜዳ እኮ አለ ይሄንን ታሳቢ ቢያደርጉት ጥሩ ነበር ግን አሁንም ቢሆን እዛ ቦታ ላይ ያሉ ሰዎች ቡድኑ የሚመጣበት መንገድ አሁንም የተጀመሩ ነገሮች አሉ ቡድኑ ቢመጣ ምን የሚያስፈልጉ ነገሮች በአሳብም በምንም ብንረዳ የዴነስ ስሜት የሚሰባቸው ሰዎች መጥተው ቡድኑ ጆን ቢያደርጉ የተሻለ ነገር ይመጣል የሚገምታል አዎ እንግዲህ ምንድነው ተስፈሽም ትንሽም ተናግረውታል
የባንኮች ስፖርት ክለብ ሲመሰረት አላማው እነዚህ ባራቱ ባንኮች ሲመሰረት ይሄ የባንኮች ስፖርት ክለብ ነው። ይሄ መጻፍ መታሰቢያነቱ ለፈረሰው የባንክ ቡድን መጻፉ እና የባንኮች ስፖርት ክለብ ሲመሰረት ዋናው አላማው ቀደም ተስፋዬ እንዳለው ማህበራዊ ግዴታውን እንዲወጣ ኢትዮጵያ ውስጥ ማንም ክለብ ለትርፍ የተቋቋመ ክለብ ማንም ይል እውነት እንነጋገር ከተባለ ምንም አትራፊ ክለብ የለም። ለምን ግማሹ ባለሀብት ሆኖ እንደ 98% ወደ 95% የመንግስት ክለብ ነው። እነዚህ መንግስት ግን ይህን ስፖርት ይህን እግር ኳስም ሆነ ሌሎችንም ስፖርት የሚያቋቁመው ማህበራዊ ግዴታውን ለመወጣት ሌላ ነገር የለውም። ግን ይሄ የባንኮች ስፖርት ክለብ ወደ ንግድ ባንክ ስፖርት ክለብ ሲሄድ በገዡ ትዛዝ ነው። አቶ ተክለወልድ ናፉ በሳቸው ደብዳቤ ነው ወደ ንግድ ባንክ ትራንስፈር ሲያደርግ ክለቡ ንብረቱን ጠቅላላ የተረከበ ነው። እኔና ትንሽ ነው ንብረቱን ጠቅላላ ምን መኪና ሳይቀር ሊብሬ ሳይቀር የባንኩን ጠቅላላ ዶክመንት የተረከበ ነው። እኛ ሁለታችንን የተረከበ ነው። ለምን ከንግድ ባንክ ተወክለን የተረከበ ነው። እኛ ስንረከብ እኛ አምስተኛው ልት አስረን ነበር። እኔና ትንሽ ምንድነው ያሳሰረ ብትለን ከንግድ ባንክ ከባንኮች ስፖርት ክለብ ወደ ጠንካራው ንግድ ባንክ ሲተላለፍ እግር ኳሱን እንደ አትሌቲክሱ ጠንካራ እናረጋዋለን የሚል ቃል ሁሉ ገብቷል አመራሮቹ። 52000 ካሬ ሜትር ሜዳ ከነ ዲዛይኑ ከነ ስቴዲየም ዲዛይኑ ነው የተረከብነው። ይሄንን እናስተዳድራለን ብለን ነው እንጂ አሁን ሜዳ ብቻ ምንድነው የሚጠቅመው? ምንም የሚጠቅመው ነገር የለም ሜዳ ብቻ ካልሰራህበት፣ ታዳጊዎች ካላደጉበት፣ ወጣቶች ካላፈሩበት። ስለዚህ እንደዛ አይነት ስንረከብ እኔና ትንሽ የሰራተኞች ዶክመንት አፍቷል ተብለ መጀመሪያ መጥራ የመጣላቸው ለገቨርነሩ ከፖሊስ ጣቢያ መጥራ የተሰጠው። እሳቸው ግን ተወካይ ስለነበራቸው ተወካያቸው ተልከው ተወካያቸው ደግሞ እኛ ላቶ ሽዋረጋና ላቶ በላቸው አስረከበናል። ያስረከብንበትን ፖሊስ ጣቢያ ሄደው ያስረከብንበትም ይሄው ብለው እነሱ ወጡ። እኛ በመጥሪያ ተጠራ ታሰርን። እኔና ትንሽ እነዛ ሰዎች ከሰራቸው ነው የተባረሩት። ከሰራቸው ስለተባረሩ ከሰሱን። ማንን ከሰሱ? ንግድ ባንክን። ንግድ ባንክ የተረከበው ማን ነው? እኛ ነን። እኔ ብዙ ጊዜ ባንክም ያስተማረኝ ነገር ስለሆነ ዶክመንቴሽን ላይ በጣም ኃይለኛ ነኝ። ይይዛሉ፣ ዶክመንት ይይዛሉ። ያንን የተረከብኩበትን ጠቅላላ እንዶም ትንሽ ቆመን አቶ አባተ ፕሬዝዳንቱ ይባላል እንደ ተረከቡን። እኛ ተረከበናል ስል ምን ችግር አለው? ምንም ባንረከባችሁስ? ነው ካልተረከባችሁኝ እኔ የተረከብኩበትን ስራ አትሰሩም፣ አሽጌ ነው የምሄደው፣ ኦፊሱን አሽጌ ነው የምሄደው። ስለዚህ ተረከቡን አልኩኝ። በኋላ ላይ ተረከቡን፣ ፈርመው ልጆች እንዲረከቡ ተደረገ። 4 ልጆች ፈረሙ። የጽፈት ቤቱ ሰራተኞች አስረከብን። ከዛ በኋላ መርማሪው እንደዚህ አርጋቸዋል፣ ዶክመንት አጥፍታቸዋል፣ ሰራተኞች እንዲባረሩ አርጋቸዋል ምናምን ብሎ ወነጀሉንኛ ሲለም እኔ አወጣውና ዶክመንቱን ይሄው እኛ አስረከበናል። ለማ እንደዚህ ያስ እነዛ የተረከቡ ሰዎች አርብ ታስረው ሰኞ ነው የተፈቱት። እኛ በዋስ ተለቀቀን። በመታወቂያ ዋስ ተለቀቀን።
ይሄን ሁሉ መስዋዕትነት ለዚህ ክለብ ከፍለናል። የሚገርም ነገር ግን አሁን እኔ ዶክመንቱ የተረከብኩበት ዶክመንት የኢትዮጵያ ንግድ ባንክ ዶክመንት እኔ ለነሱ ጠይቀውኝ ሳላስረክብ ቤቴ ነው ያለው አሁን ዶክመንቱ ቤቴ አዎ ቤቴ ያለ ዶክመንቱ ጠቅላላ የተረከብኩት ምን ካርታው አይቀርም ከነ ዲዛይኑ ነው ተረከብ ቤቴ አለ የሚጠይቀኝ የለም ሳይጠይቁኝ ስፖርት ክለቡ ፈረሰ ዶክመንቱን ሳይጠይቁኝ ባለቤት ማጣት ማለት ነው አይ ትንሽ ያለው ይሄ ነው አንተ እኛ ከባንክን ምንደግፈው ከውስጣችን የስሙላ አይደለም ወይ ደሞዝ ለማግኘት አይደለም ማሊያውን እንወደዋለን እኛ መስራለን ምን እኛ ቋሚ ሰራተኞች እኮ ነን ባንክ ደሞ እስከ ጥግ ድረስ ነው የሚያስተምረን ምንም ችግር የለብን በነፃ ነው የምንማረው ከከረባት ማሰር ጀምሮ እናት አባታችን ከከረባት ማሰር ጀምሮ ነው የሚያስተምረን ባንክ ስለዚህ በመፍረሱ እኔ በጣም ተቆጭቼ 5000 ፒቲሽን የፖለቲካ ፓርቲ እንኳን 1500 ነው የሚያስፈርመው ታውቃለህ እኔ ግን 5000 ፒቲሽን አስፈርሜ የስፖርት ቤተሰቡን ዞሬ ለደታ አልቀረ ቶሎሳ ሰፈራ አቀለ እዚ አምባሳደር አለ የስፖርት ቤተሰቡ ጠቅላላ 5000 ፒቲሽን አስፈርሜ አቶ በረከት ስምኦን ጋር ይገባው ግን ክለቡ ላድነው አልቻልኩ ላድነው ስላልቻልኩኝ ይሄ ክለብ ስሙ ከመጣፋ ብዬ የባንክ እግር ኳስ ማሰልጠኛ ፕሮጀክት ብዬ የታዳጊዎች ፕሮጀክት አቋቋምኩኝ ፍቃድ አውጥቼ ለምን እንደ መሰለ የባንክ ያልኩት ፍቅር ስላለኝ አንድ ቀን ጥሩ መሪ ንግድ ባንክ ጥሩ አመራር ስፖርትን የሚወድ አሁን እንደ አቤሳ ነው ያለ ስፖርትን ዩኒቨርሲቲን ተጫውቷል ስፖርትን የሚወድ ሰው ሲመጣ የባንክ የሚለውን ከፊቱ ይቀጥልበታል ንግድ ባንክ ብሎ በያስባሉ እና ይሄ ነው በመፈረሱ በጣም ተጸጽተን ደሞዝ ስንት ነበር የት እግር ኳስ ጀምር እኔ እሱ 100 ብር አልኳል ምድር ጦር ቤት 100 ብር ብዙ ነው እኮ ያኛ ግን 500 የሚበሉ ነበር በዛ ሰዓት ግን እኛ ምንም አይመስልን ነበር ይገርማል የጦስሬት ቤት አንዱ ደስ የሚል ነገር ይሄ ነው ዝጀምር እዛ ግን ሰው መቼስ አንታውን ከዚህ ጋይጣኛነት ወደ ቢቢሲ ሄዱ ትባል እንብትላል አትልም እንዴት ከዛኛም ደሞ 400 ወደ የሚከፍለን ባንክ እድሉን ስናገኝ መጣን 400 ብር እየበላን ደሞ ለንግድ ባንክ ማነው ለባንኮች ስፖርት ማህበር መጫወት ጀመርን እንዳልኩ ቀደም በዛው በብቃታችን ወዲያው ነው ባንኩ ጥሩ እንቅስቃሴ ካየብህና ጥሩ ተጫዋች ከሆንክ ማሰራው ስራ ነው ስራ ይሰጣል ወዲያው ነው ስራ ይሰጠኝ ግን እኔ ያው 3 ወር ሳይሞላኝ ከስራ ተሰናበተ ግን እንዳልኩ ያው አሰልጣኙ ወስዶ እንደገና አስገብቶኝ 84 ዓመተ ምህረት የተቀጠርኩ ሰው እንደገና ወደላ ተጉትቼ ከብሔራዊ ባንክ ፋይሌ እንዲጠፋ ተደርጎ ወደ ንግድ ባንክ ደግሞ እንድቀጠር ተደርጎ ያው የንግድ ባንክ ሰራተኛ ሆኜ ስካውን ድረስ የሆነ ንግድ ባንክ ይያልኩ አለው እስኪ የነበረው ጋር እስኪ አየው